የታሪክ መዛግብት እንደሚያስረዱት ኢትዮጵያና ህንድ በታሪክ የተሳሰሩ እህትማማች ሀገራት ናቸው። ከ2000 ዓመታት በፊት የታሪክ መዛግብት እንደሚያስረዱት እነዚህ ህዝቦች እነዚህ ሁለት ሀገራት እንዳሁኑ መብረር በሰማይ ላይ አውሮፕላን ባልነበረበት ዘመን እንኳን በተለያዩ ባህላዊ መንገዶች እንስሳትን በመጠቀም ንግድ ያካሂዱ ነበር። Relations between Ethiopia and India would go about 2000 years. በኢትዮጵያና በህንድ መካከለ ያለው ግንኙነት የ2000 ዓመታት ታሪክ ያለው ነው። ይሄ ሆኖ ለምንድን ነው? ትስስራችን ጠንካራ በመሆኑ ነው። ከ2000 ዓመታት በፊት ቀደምቶቻችን በእንስሳት ተጠቅመው ይነግዱ ነበር። ግንኙነትና ትስስሩም ቀጥሏል። በህክምና በኢንቨስትመንት ይሳተፋሉ። የኛ መብረር በሁለቱ ሀገሮች መካከል ይሄንን ፋሲሊቴት ያደርጋል ይሄንን ያቀላጥፋል። እነዚህ ሰዎች ወደ ሀገራቸው ሲመለሱ በተሰብ ለመጠየቅ ሲሄዱ የኢትዮጵያ አየር መንገድ ነው የሚጠቀሙት። ምክንያቱም ቀጥታ በረራ በህንድና በኢትዮጵያ መካከል ያለው የኢትዮጵያ አየር መንገድ ብቻ ነው ቀጥታ ነን ስቶፕ ያለው። ኢትዮጵያ አየር መንገድ ወደ ህንድ መብረር የጀመረው ከ55 አመት በፊት ነው። በቅርብ ጊዜ ያለፈው ወር 50ኛ አመታችንን በሙምባይ አክብረናል። እንዲሁም ደግሞ በዴልሂ ኒው ዴልሂ 55 አመት አገልግለናል። ኢትዮጵያን ኤርላይን ኮኔክትስ ቱ ኦል ዘ ካንትሪስ ኢን አፍሪካ። የኢትዮጵያ አየር መንገድ ሁሉንም የአፍሪካ ሀገሮች ያስተሳስራል። የአየር መንገዱ አሰራር ፈጣን ነው። ማንም የትም ቦታ ሆኖ የኢቪዛ አገልግሎት ማግኘት ይችላል በተመጣጣኝ ዋጋ። ደግሞ አዲስ አበባ ምቹ ናት። ደረጃቸውን የተጠበቁ ሆቴሎችም አዲስ አበባ ውስጥ አሉ። ህንዳውያን በዚህ ሁሉ ብዙ ሊጠቀሙ ይችላሉ። And Ethiopian Airlines is one of the most profitable airline. የሁለቱ ሀገራት ኢኮኖሚያዊና በታሪክ ቀለም የደመቀው የህዝብ ለህዝብ ግንኙነት በመልካም ጎዳና ላይ ይራመዳል። ደግሞ በዲፕሎማሲ ዘርፍ በጸጥታው ምክር ቤትና በዓለም አቀፍ መድረኮች ህንድ ከኢትዮጵያ ጎን ቆማ ደጋግመን ተመልክተናል። በኢትዮጵያና በህንድ መካከል በጣም ጥሩ የፖለቲካ ግንኙነት ነው ያለው። ያንንም በሙሉ ያሳድጋል። አየር ትራንስፖርት ኮኔክቲቪቲ የሚሉት ያ ግንኙነት የኢኮኖሚ የሶሻል የፖለቲካል ግንኙነቶችን ያጠናክራል ያሳድጋልና የኛ ሮል እንደ አየር መንገድ በኢትዮጵያና በህንድ መካከል ያለውን ማጠናከር ነው። በተጨማሪ ደግሞ አፍሪካውያን ወደ ህንድ ለህክምና በብዛት ይሄዳሉ ለንግድ ይሄዳሉ። ይሄንንም አገልግሎት ለአፍሪካውያን ዜጎች የኢትዮጵያ አየር መንገድ ይሄን በመብረሩ ይሄን አገልግሎት እየሰጠን ይገኛል። በኮቪድ-19 ጊዜ ዓለም በረራዎቹን በሰረዘ ጊዜ ዓለም አሰራሩን በቀየረ ጊዜ የኢትዮጵያ አየር መንገድ ከወዳጆቹ ጋር በጥንቃቄና በጽናት ይሰራ ነበር። ከነዚህ መካከል ወደ ህንድ ይደረጉ የነበሩ በረራዎች ተጠናክረው ቀጥለው ነበር። India has been our strategic partner. የኮሮና ቫይረስ በሀገራችን ላይ ችግር ፈጥሮ በነበረበት ወቅት ህንድ ስትራቴጂክ አጋራችን ሆና ዘልቃለች። ወደ ህንድና ከህንድ የሚደረጉ በረራዎች በኮቪድ ወረርሽኝ ወቅት እንኳን አልተቋረጠም። አየር መንገዳችን ህንድ ከተቀረው ዓለም ጋር ግንኙነቷ እንዲቀጥል በተጓዦችና በካርጎ አገልግሎት ሲሰራ ቆይቷል። With our passenger and the cargo transportation services. በደቡባዊ የህንድ አካባቢ ያለችውን የቺናይ ከተማን እየተመለከትን ነው። ይህች ከተማ በዋናነት በሜዲካል ቱሪዝም የምትታወቅ ናት። የኢትዮጵያ አየር መንገድም ወደዚህ ከተማ አዲስ በረራ ጀምሯል። የኢትዮጵያ አየር መንገድ ወደ ቺናይ በረራ ሲያደርግ ብዙ ታሳቢ ነገሮችን አገናዝቦ ነው። ከዚህ መካከል ከተማዋ የሜዲካል ቱሪዝም ያለባትና ከኛም ሀገር ብዙ ለህክምና የሚመጡ ሰዎች ወደዚህ ወደ ቺናይ ከተማ ይመጣሉ። ከዛ ባለፈ ደግሞ ከአፍሪካ በትራንዚትም ወደ ኢትዮጵያ አየር መንገድ አልፈው ወደዚህ የሚመጡ ብዙ ሰዎች በመኖራቸው የአየር መንገዱ ወደዚህ ስራ መጀመር ወደ ከተማዋ ጋር ያለውን ግንኙነትም በብዙ ያግዛዋል። ኢትዮጵያ ላሉት መንገደኞች ብቻ ሳይሆን አፍሪካን ከህንድ በማገናኘት ትልቁን ድርሻ የሚይዘው የኢትዮጵያ አየር መንገድ ስለሆነ አፍሪካ ለሚገኙ የህክምና ፍላጎት ላላቸው ሰዎች ጥሩ ምርጫ ተጨማሪ ነገር ነው የሚሆነው። ሜዲካል ቱሪዝም በተጨማሪ
ቼናይ ዘ ሲቲ ኦፍ ቴምፕል በመባል ታወቃለች። የተለያዩ መስህብ ያላት ሀገር ናትና ያም ተጨማሪ ነው። ሌላው ደግሞ ተማሪ የዩኒቨርሲቲዎች አሉ። ስለዚህ ከአፍሪካም ሆነ ከኢትዮጵያ ተማሪዎች ወደ ቼናይ መጥተው ያን አገልግሎት ማግኘት ይፈልጋሉ። ስለዚህ ለኢትዮጵያ አየር መንገድ በጣም ጠቀሜታው በጣም ይጎላል።